بزي بيرسانچن سرعت فتا نغستو اند تصافو بابي يصوم سرغ دغس اني نغر ككلوال يدستا بالوچ تكلكلوال كبرو دمصم اسك هوسانا قندرس حتمتو تبلو تدنغوال كذا ماكر ميديا اندنياو ي بغنا اندنزمر لنا مسجن منو بغنا تمستو يمطال بغنا لينا نسبسبا بغنا فصوم مرسايندتن نو ميمطاو بغنا للقصونا راسن لمطيق يميانساس سلهونا بزي وقت يبغنا زماروج نزمرال بگنا واننگنت بگتماچو است امیانساچو نگاروچ سلا نگارا موتن یانسال نگارا موت تموسبال یا کریستوسن موت یانسال تچماید دمو سلا سابو سلنیا موت لاتلات نانسالن مالتن ازی لاتلات موتاچنن یاسبن دمو یمنور کاونه اندنیا بنسایوت است یگدیتا مگباتن دالبت یاساسبنال مالتن ابی صوم دمو کزی بتچماری مولو 40 کن سلا گیتاچن ملایتاچن یسوع کریستوس مو صومون صومون داستمارن በተጨማይ ደግሞ ሞቶ ተሰቅሎልን እኛ እንዳዳረን ነው እናስተበት በገና እርጋታ ያለው ዜማ መሳሪያ ስለሆነ አንድም ግጥሙ ከአቢጾም ጋር የሚያገናኛቸው ነገር ስላለ እርጋታውም ለአቢጾም ተረጋግተን እንድንጾም እንድንዘምርበት እንድናገለግልበት ይረዳናል እረጋይ ማለትን ስሜት ይፈልጋል እና በአጽዋማትም ጊዜ ይበልጥ ይዘወተራል አንበሩ ምሳሌ የእግዚአብሔር ምሳሌ ነው የእግዚአብሔር ምሳሌ ይመስላል እናም ደግሞ በዚች ጋር ከሱ ስር ደግሞ سنመለከታቸው ምናሉ እንዚ አውታሮች አሉ አውታሮቹ ደግሞ በምን ይመስላሉ በአስርቱ የኦሪት ትዛዛት በሲና ተራራ ላይ እግዚአብሔር በእግዚአብሔርሽ ተጽፈው በሁለት ድንጋዮች ተጽፈው የተሰጡት አስርቱ ትዛዛት ለሙሴ በእነሱ ይመስላል ማለት ነው በቀኝና በግራ ያለው ደግሞ በቅዱስ ሚካኤልና በቅዱስ ገብርኤል ይመስላል በቀኝና በግራ ያለው ምሰሶ ማለት ነው እዚች ጋር ድምጽ ሳጥኑ ስንመለከት ደግሞ የእመቤታችን የቅድስናዋ የንጽህናዋ እንዲሁም የድንግልናዋ ምሳሌ ነው የድንግልናዋ ምሳሌ ነው ማለት ይሄኛው ደግሞ እዚች ጋር የምናየው በርኩማ መሳይ ይሄን በርኩማ የተባለው የበርኩማን ቅርጽ ስላለ ነው እዚች ጋር እንደምናየው ማለት ነው ስለዚህ ይሄ ደግሞ ሙሴ አስርቱን ትዛዛት የተቀበለበት የሲና ተራራን ይመስልልናል እዚች ጋር ደግሞ የምናየው እንዚራዎቹ ደግሞ ምንድነው ምሳሌነታቸው በተጋድሎ ላይ ያሉ ሰማዕታትን በተጋድሎ ላይ ያሉ ጻድቃንን ይመስልልናል እንዲሁም ደግሞ ከስር መወጠሪያ ምንለው አለ መወጠሪያውን ደግሞ سنመለከት ምንድነው የሚያሳየን የምድር ምሳሌ ነው ስለዚህ በገና ከላይ ከቀንበሩ አስተን እስከ እዚህ ድረስ ያለውን ስለኛ ስለሰውሽ ነው ማለት ነው የሚነግረን የበገናው ነው ዝማሬ ምንድነው ሶስት ነገሮችን ይዟል አንደኛ ምስጋና ነው እግዚአብሔር መበገና ድምጽ አመስግኑት ስለሚል ለምስጋ ሲያመሰግንበት ነው የየመጣ ለእግዚአብሔር ሆነ ምስጋናን የሚቀርበት ሁለተኛ ትምርት ያስተምራል በገና የሰውን እድሜ አጭር መሆን ይሄን ዓለም አላፊ መሆን ለጊዜው የምንኖርበት ምድርስ እንደሆነ ጥላናት እንደምናልፍ እቺ ምድር የሚል መንፈስ ፍጹም መንፈሳዊነትና መረጋጋትን የሚሰጥ ነው ከዛ በኋላ ወስተኛ ደረጃ እንግዲህ የበገና ስራ ምንድነው ንሳን እንደገባ ይሰራሉ እንደነሰሰት እግዚአብሔር የፍርድ ቀን እንዳለ የቋንቋውን እድገት ያሳያል አሁን ይጥንቱን በገና ስንሰማው ለምሳሌ መለስ ቀለስ ብላ ይቹ ቀሚሷን ረሳችሁና ካፈር መለወሷን የሚል ሲሰማ ስለ አንዲት ቀሚስ ልብስሽና ልብሷ ስለቆሸ ልታራግስ አለችው ሴት የሚያወራሽ ምሳሌ ግን ስነቃሉን ስንመለከተው ረሳችሁና ካፈር መለወሷን ለካ ሁሉም ሰው ወደ አፈር ይመለሳል የሚል
فتصوم يهونة تمرت يالله قال قام قام مدقت لك أستوى زوال ينبرو يحضر الله بها قراج درجة